በጣም ያስጠላል። በሰዓት እናንተ ህዝብ እንድትቀምጡ ነው የምታገኙ። ግን ማየው ከአምስት ቀን በኋላ ማች ሊሆን ነው ማየው። አንተ በራስ ጉዳይ ላይ ከራስ ጋር ስትከራከራ ያለ እዚህ ቸርች ማምጣት የማይገባ ሰው ነኝ። ግን ከበር ማሪያ አጨብጡ፣ ለእግዚአብሔር አጨብጡ። موت موت يشتال انتن موت አለው ብለ አንድ ትፈራለ መንገዲ በረከቲ ተይዞ ቢያ ያለው ብዙ ሰዎች ተጠልታ ያለው አንተ በራስ ጉዳይ ላይ ከራስ ጋር ስትከራከራ ያለው ትከክል ላይ ልክ ነህ ተስፋ ቆርጠህ ያለው የሚወዱ የሚመስሉ ሰዎች ሁሉ ጠልቶ ያለው ከዚህ የተነሳ የምታዩ ሞት ሞት ይሽታል ትጨናነቃለ ከመቼ ነው ይሄ ሞት ላለ አሁን በዚህ ሰዓት ነገሪ መንገዲ ወደኛ ማምጣት ያለው ነገር እንድጸልልኝ አይፈቅድህም ግን በልብ እንዲብላል እግዚአብሔር ካገኘ ያገኘኝ የእግዚአብሔር ሰው ካለ ይጸልይ ወደዚህ ቸርች ማምጣት የማይገባ ሰው ነኝ ግን እግዚአብሔር ትልቅ ነው እግዚአብሔር ማሪ አይደለም አጨብጡ ለእግዚአብሔር አጨብጡ ያበረ ኃጢያት ልጅ አጣተኝ ልወጣል እንታውን ታየው መታየት ነው የሱ ህይወቱ ሳየው በጣም ያስጠላል እኔ አዳሩን ሁሉ ሳየው በጣም ያስጠላል በጣም ያስጠላል በሰዓት እናንተ ህዝብ እንድትቀምጡ ነው የምታገኙ ነው በእግዚአብሔር ፊት በጉባኤ ለዛሁን በአይኔ ለማየው ግን ማየው ከአምስት ቀን በኋላ ሟች ዶኒ ነው ማየው እንደውጣ እንዲቀር ጣላት ያስቀምጠበት ፕላን አያል አሁን ሳየው ግን በራሱ ላይ ወሰነው ውሳኔ ከሱት ዝባላችሁ በራሱ ላይ ወሰነው ውሳኔ አለ በዚህ ሰዓት ያጠረበትና የሆነ በየሆነ ያለው በጠዋት ላይ ያለው መንፈስ ሊከተል በይጎቱ ላይ ብዙ ቻሌንጅ ያጋጠመው ሰው ነው ትልቅ ስፍራ ያለ የተከለከለ ሰው ነው የሰው እግዚአብሔር ይደርሶለታል አሜን የእግዚአብሔር ጊዜ መጥቷል በልስ የእግዚአብሔር ጊዜ መጥቷል ድገምና የእግዚአብሔር ጊዜ መጥቷል በልስ የእግዚአብሔር ጊዜ መጥቷል ድገምና እስቲ የእግዚአብሔር ጊዜ መጥቷል በልስ የእግዚአብሔር ጊዜ መጥቷል ድገምና እስቲ የእግዚአብሔር ጊዜ መጥቷል በልስ የእግዚአብሔር ጊዜ መጥቷል አለኝ እግዚአብሔር እንዴ አለኝ ልጅ ያታለክስ ልጅ ያታለክስ ሰማይ ኃጢያትን ይቅር ብያለሁ የተንቀሳቀሰ ያለውበት ህይወት ትክክል አይደለም እነት እ እነት ነው አንድ በራሲ ላይ ወስና ለመሞት አዎ ያ መናገር አልችልም እኔ ብዙ ያው ብዙ ቦታ ይያሉ ብዙ ቅም ያሉ ብዙ አጠብች ያሉ ማታ በጨለማ ነው መገበው በጨለማ ነው መውጥ ቤቱ ራሱ ማብራት እንዴት እንደሆነ እንዴት እንደምከፈት አላውቅም በጨለማ ገባለ በጨለማ ወጣለ ጧት ስራ ያዳል ስራም በጉልበት ስራ ነው ኢየሱስ ጌታ ነው ለእግዚአብሔር መልስ ያለው ለእግዚአብሔር መልስ አለ በልስ እግዚአብሔር መልስ አለ ሰው ሲገዛ እግዚአብሔር ይጀምራል አሁን እሱ በህይወቱ ለሞቱ ነው የወሰነው ለምንም ተስፋ የለው እ ወነስ ነው ለመሞት ብቻ በቃ ወስነ በቃ ራስ እንደላጥፋ ከዚህ አይነት ህይወት ብለ ባንተ ላይ ወስና ያለው የሆነ መጠጥ ቤት ላይ ያለው ወነስ ነው እያ አሁን ራስ ተጠጥቶ ነው ያለው
ሱስ ውስጥ ነው ያለው ጨለማ ውስጥ ነው ያለው በተለያየበት ቦታ ላይ በተለያየ እርኩሰት በጣም የሚያስጠላ ህይወት ውስጥ ነው ያለው በዚህ ሰዓት ይሄ ህይወት ካንተ እንዲቀረፍ ፈልጋለህ እንድትጸልይ ፈልጋለህ ሃይማኖት ምን ነበር እንጠ ነው ያለው የናተም እንደ አባቴም እንደ የኔም እንደ ነይ እዚ መጥቼ በቃ ማን ውስጥ ገባ ጂናሳ ጌታ ሆይ ተሸነፊያለሁ አንተ ትልቅ ነህ ከዚህ በኋላ ከቤቴ አልወጣም ከመንገድ አልወጣም እግዚአብሔር ሆይ ምህረት አድርገኝ እባክህ እንደ ልጅ ልደልጂ እንደገና አስበኝ እኔ ኃጢአተኛ እኔ በደለኛ በፊትህ ተቀምጫለሁ ወደ አንተ መጥቻለሁ ኃጢአቴን በደሌን መተላለፈ ይቅር በለኝ እግዚአብሔር ሆይ በሕይወቴ ላይ ይያለው አንተ እንዳላጣ እግዚአብሔር ሆይ ስሜ በመዝገብ በሕይወት መዝገብ ጻፍልኝ እባክህ ምህረት አድርገኝ እባክህ ይቅር በለኝ በምህረት አይን እያይ የአምስት ቀን ሞት ተሻረ ከአምስት ቀን በኋላ የሚሞት በራሱ ላይ ሊወስድ ያለው እርምጃ የሞት አዋጁን ገልብጫለሁ አሜን አዋጁን ገልብጫለሁ አሜን አዋጁ ተገለበጠ አንተ የምታየው በዚህ ሰዓት ከሞት ውጪ ሌላ ነገር ምንም የለም የለኝ ራስን ለማጥፋትና ለመሞት ብቻ ነው የምትዘጋጀው መኖሬ ምን ይጠቅማል ትላለህ አለ የእግዚአብሔር አጥሞትን በሕይወት ኖራለህ ታገለግላለህ ተባረክ